ልጆች አሁን ሰዓቱ ደግሞ ልጆች በቤታቸው ምን አይነት ቆይታ ያደረጉ ነው ራሳቸው ቀርጸው የሚልኩልን ቪዲዮ እናሳይበት ሰዓት ነው። ልጆች ተነሱ እንዘምር እንደንስ እናንብብ ስፖርት አንዱ ነሳ እኔ መዝሙር ወዳለው ከኢትዮጲስ ጋር ዘምራለው ላላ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 ላ
አሁን በፌስቡክ ገጽሽ ላይ ያወጣሽው እንዲህ ከወረቀቱ ላይ ሳላነሳ የምሰራውን ቤት ነው ማሳየሽ። ተከታተይ። ተስፋ እንዳትቆርጡ ይቻላል፣ ሁሉም ይቻላል። ተስፋ መቁረጥ ችግር ያስከትላል። ተመለከትሽ ኢትዮጲስዬ? እንዴት ነው? ልክ ነኝ አይደለ? ቻው ቻው። በጣም ነው የምወድሽ። ውድ ኢትዮጵያውያን ወንድሞችና እህቶች፣ እኛ ኢትዮጵያውያን የአንድነትና የፍቅር ተምሳሌቶች ነን። ለዚህም የተፈጥሮ ምስክራችን አባይ ነው። አመሰግናለሁ። አባይ የማን? አባይ የኔ። ኢትዮጲስን ወዳታለሁ፣ ከኢትዮጲስ ጋር እጨፍራለሁ። እኔ ኢትዮጲስን ወዳታለሁ፣ ከኢትዮጲስ ጋር እጫወታለሁ። አዲስ ፍቅር በአዲስ ቅኔ በአዲስ ዜማ ልናከብራት ችሩ ቀን አዲስ ግርማ ልጆች በደስታ በሳቅ ተሞሉ ከኢትዮጲስ ጋር ጨዋታን በሉ ኢትዮጲስ ለልደት ኢትዮጲስ የጦታ ጮራ እዚህ ድረስ መጣሽ ተረስ ልታወራ። እኔ ስሜ ሉዋም የማነ ይባላል። አሁን የሚሰራው የወረቀት ስራ የፒኮክ የወረቀት ስራ ነው የሚሰራው። ከአንድነት ካ ተስፋ እንዳትቆርጡ ይቻላል፣ ሁሉም ይቻላል። ተስፋ መቁረጥ ችግር ያስከትላል። ቻሌንጅ አካዳሚ ይባላል። እና የቻሌንጅ አካዳሚ አሁን ስለ ኮሮና መረጃ ነው የምነግራችሁ። የኮሮና መረጃ የምነግራችሁ ህጻናቶች ለ20 ሰከንድ በስነ ስርዓት እጃችሁን መታጠብ አለባችሁ። ቤተሰቦችም ሲመጡ መታጠብ እና ደግሞ ቤተሰቦቻችሁ በማይመች ቦታ ካሉ ደግሞ በአልኮል እጃቸውን በደንብ አድርጎ ማሸት አለባቸው። እና ደግሞ ቤተሰቦቻችሁ ሲመጡ ከውጭ ጫማ አውልቀው ልብሳቸውን ቀያይረው ምን ብለው እንዲገቡ ማስጠንቀቅ አለባችሁ። ናችሁ ራሳችሁን ከኮሮና ቫይረስ ወይም ከኮቪድ-19 ተጠብቃችሁና እኔና ጓደኞቼ ለእናንተ የሚሆን መልእክት እናቀርባለን። በመጀመሪያ በአካባቢያችሁና በቤታችሁ ማክስ መጠቀም አለባችሁ። ለ20 ሰከንድ እጃችሁን በደንብ ታጠቡ። ውሃና ሳሙና በማታገኙበት ሳኒታይዘር በማታገኙበት ጓንት ተጠቀሙ።
ርቀታችሁ 2 ሜትር ጠብቁ፣ ኮሮና እንከላከላለን። ሰላም ኢትዮጲስ፣ ስሜ ኤልቪና ፈቱራማን ይባላል። ከአንድነት ኢንተርናሽናል ስኩል የመጣሁት የምማረው ዋንዲ ነው። አሁን የማቀርበው ከሴትና ከወንድ የሚለያየው ነው። አሁን ከሴትና ከወንድ የሚለያየው ነገር በጆሮ ጌጥ ነው፣ በአንገት ጌጥ እና ደግሞ በልብስ። አንዳንዶቹ ቀሚስ ይለብሳሉ ሴቶች፣ ግን አንዳንዶቹ ወንዶች ደግሞ ሱሪ ምናምን ይለብሳሉ። ሄዋን ማሙ እንግዲህ በክር የተለያዩ ነገሮችን የምትሰራ ጎበዝ ልጅ ናት። እስኪ ስሰሪ ያሳያቸው። ተስፋ እንዳትቆርጡ፣ ይቻላል፣ ሁሉም ይቻላል። ተስፋ መቁረጥ ችግር ያስከትላል። ድፍረት ያለው ምንም የማይፈራ ነገ ይሆናል ሀገርን ያሰራ። ሌሎች ተጨማሪ ፕሮግራሞችን በዚህ በዩቲዩብ ቻናላችን ላይ ታቀርባለች፣ ትጭናችኋለች። ታዲያ ፕሮግራሙ አዳዲስ ሲሆን እንድታገኙ ትፈልጋላችሁ? ሰብስክራይብ የሚለውን ተጫኑት። ሰብስክራይብ የሚለውን ተጫኑት። ሁልጊዜ አዳዲስ ነገሮችን ስትጭን አስተማሪ፣ አዝናኝ፣ በጣም ቆንጆ ቆንጆ ፕሮግራሞችን ወደ እናንተ ይደርሳል። ታዲያ ሰብስክራይብ የሚለውን ማን ቀድሞ ተጫነ? ሰብስክራይብ